ጠናስ ጥልን አድማጮች ይህ የዋዜ ማለቸኮ ዜና ነው ዕለተ ሰኞ ሰኔ 15 ቀን 2012 ዓ ም ከዜናዎቹ ጋር አብርሃም ዘሪውን ነኝ በኢትዮጵያ በ24 ሰዓታት ምርመራ 131 ሰዎች የኮሮና ቫይረስ እንደተገኘባቸው ጤና ሚኒስቴር በፌስቡክ ገጹ አስታውቋል ከእነዚህ ውስጥ 93ቱ ከአዲስ አበባ ሲሆኑ 16 ከኦሮሚያ አራት ከሱማሌ 3 ከአፋር 3 ከደቡብ 3 ከድሬድዋ ሁለት ከጋምቤላ አንድ ከአማራና አንድ ከትግራይ ክልል ናቸው የአንድ ታማሚ ህይወት ደግሞ አልፏል የወላይታ ዞን ምክር ቤት ዛሬ ባካሄደው ስብሰባ የወላይታ ክልል እንዲመሰረት ውሳኔ ማሳለፉን ኢትዮጵያ ኢንሳይደር አስታውቋል ለወላይታ ክልል ምስረታ ቅድመ ሁኔታዎች የሚያስተባብር የሴክሬታሪያት ጽፈት ቤት እንዲቋቋምም ወስኗል በደቡብ ክልል ምክር ቤት ያሉ የዞን ተመራጮች ባለፈው ሳምንት ራሳቸውን ከምክር ቤቱ ማግለላቸው ይታወሳል ኢትዮጵያ ህዳሴ ግድብን ያለ ሶስትዮሽ ስምምነት ላትሞላ ቃል ከገባች ግብፅ ወደ ሶስትዮሽ ድርድር ለመመለስ ዝግጁ መሆኗን የሀገሪቱ ውጭ ጉዳይ ሚኒስትር ሳሜህ ሽኩሪ ዛሬ እንደተናገሩ አህራም ድረገጽ ዘግቧል ካለፈው ሳምንት አጋማሽ ወዲህ የግድቡ ሶስትዮሽ ድርድር እንደቆመ ነው በድርቅ ጊዜ ከግድቡ ምን ያሉ ይለቀቃል ከአጠቃላይ ስምምነት በኋላ አለመግባባቶች ሲፈጠሩ በምን የህግ ማዕቀፍ ይስተናገዱ የሚሉት ጉዳዮች ዋና የህግ ልዩነት ነጥቦች ሆነዋል የግብፁ የውጭ ጉዳይ ሚኒስትር ሳሜ ሽኩሪ ትናንት ለአሶሽትድ ፕረስ በሰጡት ቃል የተባበሩት መንግስታት ድርጅት ጸጥታው ምክር ቤት ኢትዮጵያ ግድቡን ከሶስትዮሽ ስምምነት በፊት እንዳትሞላ ግፊት እንዲያደርግባት ተማጽነዋል ጸጥታው ምክር ቤት ኢትዮጵያ ላይ ቆንጣጭ እርምጃ እንዲወስድ ግን ግብፅ ፍላጎት እንደሌላ ጠቁሟል ይህ ሳይሆን ቀርቶ የግድቡ ሙሊት ከተጀመረ ግን ግብጽ ምን እርምጃ እንደምትወስድ ጊዜው ሲደርስ ወደፊት የምታሳውቅ ይሆናል ግብጽ ጸጥታው ምክር ቤት ኢትዮጵያ ላይ ግፊት እንዲያደርግ የሚጠይቀውን አቤትተዋን በድጋሚ ባለፈው አርብ ማስገባቷ ይታወሳል። ኢትዮጵያ ለሁለት የግል ቴሌኮም አገልግሎት ፍቃዶች ለምታወጣው ጨረታ ለፍላጎት ማሳወቂያ የተቀመጠው ቀነ ገደብ ዛሬ ያበቃል። አክሲዮን ግሩፕ የተባለ የቴሌኮም ኩባንያ በጨረታው ለመወዳደር የፍላጎት መግለጫውን ባለፈው ሳምንት ማብቂያ ላይ እንዳስገባ ካፒታል አስነብቧል ኩባንያው በአንዳንድ የአፍሪካ ሀገራት ለበርካታ ዓመታት የቴሌኮም አገልግሎት በመስጠት የሚታወቅ ነው መቄዶንያን የአረጋውያን መርጃ ማዕከል በኮሮና ወረርሽኝ ሳቢያ የገንዘብ እጥረት እንዳጋጠመው ሪፖርተር አስነብቧል ማዕከሉ በስሩ ላቀፋቸው ሁለት ሺ ያህል አረጋውያን እና አምሮ ህሙማን ምግብና ሌሎች ቁሳቁሶችን ማሟላት አልቻለም በወረርሽኙ ምክንያት ማዕከሉ ተጨማሪ ገቢ ማሰባሰብም አልቻለም ባለፈው መጋቢት ወር ባካሄደው ገቢ ማሰባሰቢያ ቃል ከተገባለት 102 ሚሊዮን ብር ውስጥ እስካሁን በእጁ የገባለት ከ10 ሚሊዮን በታች እንደሆነ የማዕከሉ ኃላፊ ተናግረዋል የኢትዮጵያ መከላከያ ሰራዊት ለአመታት ሲመራበት የቆየው ስትራቴጂ ሰነድ በአዲስ ተተክቷል ጠቅላይ ሚኒስትር አብይ ትናንት በአዲሱ የሰራዊት ተቋማዊ ግንባታ ስትራቴጂ ሰነድ ላይ ከሰራዊቱ ከፍተኛ ኃላፊዎች ጋር እንደመከሩ ፋና ብሮድካስቲንግ ኮርፖሬት ዘግቧል ስትራቴጂክ ሰነዱ ሰራዊቱን ከሀገራዊ ና ዓለም አቀፋዊ ንባራዊ ሁኔታዎች አንጻር ለማዘመን ያለመ ነው ተብሏል የሱዳን ወታደራዊ ለዋላዊ ምክር ቤት ምክትል ኃላፊ ጀኔራል መሐመድ ሐምዳን ዳግሎ ሰሞኑን በኢትዮጵያ ያደረጉት ጉብኝት ከመንግስታቸው ጋር የተቀናጃ አይደለም የሚሉ ዘገባዎችን ሱዳን እንዳስተባበለች ሱዳን ትሪቡን ዘግቧል ጀኔራል ሀምዳን ኢትዮጵያን የጎበኙት በተባበሩት አረብ ኤሜሬት ጥያቄ ነው በማለት አንዳንድ የሱዳን ዜና አውታሮች ዘግበው ነበር የዘገባዎቹ አንዱ መነሻ። ጀነራል ሀምዳን የሀገራቸው ዲፕሎማቶችን አለማስከተላቸው ነው ተብሏል በሀገሪቱ ሽግግር መንግስት የውጭ ጉዳይና ዲፕሎማሲ ስራዎችን የሚመራው ሲቪሉ መንግስት ነው የተባበሩት መንግስታት ድርጅት ጸጥታው ምክር ቤት በደቡብ ሱዳን ያሰማራውን የሰላም አስከባሪ ተልኮ ቆይታ በዘጠኝ ወራት እንዳራዘመ ዘኢስት አፍሪካን ጋዜጣ ዘግቧል የተልኮ ቆይታ የተራዘመው አሁን በሀገሪቱ አልፎ አልፎ ግጭቶች የሚከሰቱ መሆናቸውና የሽግግር አንድነት መንግስቱ ጸጥታ መዋቅር ሙሉ በሙሉ ባለመጠናቀቁ ነው በሌላ ዜና የአፍሪካ ህብረት ደቡብ ሱዳንን በጊዜያዊነት ከአባልነት እንዳገደ በአፍሪካ የቻይናው ቴሌቪዥን ሲቲጂን ወኪል ዘግቧል ሀገሪቱ ለእገዳ የበቃቸው ለህብረቱ ለሶስት ተከታታይ ዓመታት ማዋጣት የነበረባትን የ ሚሊዮን ዶላር መዋጮ ባለመክፈሏ ነው አድማጮች የዋዜማ ለቸኮለለታዊ ዜናዎች እነዚህ ነበሩ ዋዜማን በማኅበራዊ ገጾች ፌስቡክ እና ትዊተር ላይ ያገኙታል ከዜናዎቹ ጋር አብርሃም ዘሪን ነበር ጤና